መንፈስ በአባቷ ላይ ብዙ ሰው ገለና ገለና አስረቅሳታለሁ። እሷ የእኛ ናት፣ የተሰጠችን የእኛ ናት። እሷ ባህል ምን የገባ በጸንቷ ነው የተሰጠችን ለእኛ። አንዳንዶች ከሀገር ወጥታችሁ እዚህ መጣችሁ፣ ስራችሁ የሚከታተል ዛሬ ይፈርሳል። እንዳትጸልይ ያደረግኳት እንዳታገለግል ጌታ መንፈስ ዛሬ ወደዚህ ከመምጣቴ በፊት ግን እንዲህ አለኝ፣ የልጆቼን ስራ፣ ህይወት፣ አገልግሎት፣ ጤንነት ሁሉ ነጻ አወጣለሁ። ከውስጧ በኃይል እያጓራ ልቀቅና ወደ ጥልቅ ሂድ በኢየሱስ። እሺ፣ በህልሟ ነው የገባኸው? በህልም ነው የገባኸው? ታረቅሳለች፣ ሁሌም አስረቅሳታለሁ። የኔ ነገር አይሆንልኝም ትላለች። እንዳትጸልይ እያደረግኳት እንዳታገለግል። እሷ ማገልገል የለባትም። እሷ የእኛ ናት፣ የተሰጠችን የእኛ ናት። እሷ በጸንቷ ነው የተሰጠችን ለእኛ። በስንት ዓመቷ እያለ ነው የተሰጠችው? በስንት ዓመቷ እያለ? በአስራ ሁለት ዓመት ነት የእኛ የተሰጠችን። በአስራ ሁለት ዓመት ይሁ እንዴት እንደሚያደርጉት ልጆቻችሁን የሚከታተል መንፈስ የተወጋ ይሆን፣ የተወጋ ይሆን፣ የተወጋ ይሆን። እሺ፣ አሁን ሚስጥርን ሁሉ ገልጠ ዳግም ላትመለስ ቃል ገብተ ነው የምትሄደው። በአስራ ሁለት ዓመቷን የተሰጠው የተሰጠችው እሷ የት ነው የተሰጠችው? ጥንቆላ ቤት። የአባቷ መንፈስ በአባቷ ላይ ብዙ ሰው ገለና ገለና። የአባቷ መንፈስ ማን ነህ አንተ? ማን ትባላለህ? ይቋቢ ይቋቢ ቤት ይሄዳል ሁሉ ጊዜ እሱ ውቃቢ ያደግምብናል። እኛ ላይ የመጣ አፉረ ውቃቢ ቃ ኢየሱስን አጨቡ አጨቡ በቃ ኢየሱስን አጨቡ። ጀዳ አንዳንዶች ከሀገር ወጥታችሁ እዚህ መጣችሁ፣ ስራችሁ የሚከታተል ዛሬ ይፈርሳል። አሁን እሷ ነፍሷን ያሰረው እኮ ነፍሷን ስላሰረ ነው ከውስጥ የሚጮኸው። የአንዳንድ ሰው በድብቅ ስራው ላይ፣ ጤንነቱ ላይ፣ መንገዱ ላይ ቻሌንጅ እያደረገበት ነው ያለ። ጌታ መንፈስ ዛሬ ወደዚህ ከመምጣቴ በፊት ግን እንዲህ አለኝ፣ የልጆቼን ስራ፣ ህይወት፣ አገልግሎት፣ ጤንነት ሁሉ ነጻ አወጣለሁ። አይኗ አያይ፣ በደንብ አያይ። እጇና አይኗን አስሬያለሁ፣ ቃል እንዳይገባት። ቸርች አምጥቻት ልትማር ስትል ያስኳት፣ እሷ መማር የለባትም። እጇን ያስኩኝ እንዳትጽፋ ነው። ቸርች ጀምራ ነበር ትምህርት፣ ከዛ ጠፋች። የአገልጋዮች ስልጠና አለን ሮብሮብ እና ወደ አገልግሎቱ መታ ትምህርት ጀምራ ወደ ሶስት ሳምንት ተታታ፣ ከዛ ጠፋች ጠፋች ጠፋች። ይሄ ለአንዴና ለመጨረሻ ይሰበራል። ጌታን ቤት ታገለግላለች። አጠገባችሁ ያለውን ሰው አንድ በረከት ባርኩት። በአንተ ቤተሰብ ላይ በሉት፣ በአንተ ህይወት ላይ የሚጠፋ አይኖርም። ምን ይሻልሃል? አሁን ማልሲ ወያ ምን ይሻልሃል? እሷን ተዋት፣ የኔ ናት፣ የኔ ናት፣ ያሳደግኳት ልጄ ናት። እሷን ተዋት። ማታ ማታ እመጣለሁ፣ ከእሷ ጋር ነው። አንተ ትሄዳለህ፣ እሷ ግን የጌታ አገልጋይ ትሆናለች። በአስራ ሁለት ዓመቷ ላይ የተሰራ የውቃቢ መንፈስ ከውስጧ በኃይል እያጓራ ልቀቅና ወደ ጥልቅ ሂድ በኢየሱስ። በኃይል እያጓራ ፍጠን፣ ድገም። በኃይል ሶስት ጊዜ እያጓራ ወደ ጥልቅ ሂድ በኢየሱስ። ድገም የመጨረሻ
يسوع كريستوس من دات من السبات. هللويا. سمش ما نو. دريتي. نسات قبل علش يوتشي لسوت سج علش. أقول لك لو تشين. ما مارشين تكتي علش شيء. ها؟ أسرع ولا ثامتش من دنيا تدرك شو؟ ألو كم بقى بيت مكمت يست ألينال بيت سب مايت يست ألينال بقى أول كذي. عايزوش أنتي إجيت أقول لك إيه توني علش. آمين. ثلاث لذين أمي فلقيش. هي زارش لين أبروك أبي منفس داري تصبرون. آمين.